تقديرك يا مهد النجاة يا تزتان سفر يا نفقتن عجل يا ميتاو سني ألف بشي وطا بهودي اللون لمسة الاستيعاب بجمر جواتا دار دار لبل ليش لانسى الاستيواتا دار دار لبل ليش يتزيتان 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 نقر اسكي لكرزل لجمر جواتا دار دار لبل ليش لانسى الاستيواتا دار دار لبل ليش يتزيتان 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 نقر اسكي God.
ዳር ለበልሽ ላንሳልሽ ዋታ ዳር ዳር ለበልሽ የትዝታን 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 ነገር እስኪ ልግለጽል ለጀመረ ጨዋታ ለበልሽ ላንሳልሽ ጨዋታ ዳር ዳር ለበልሽ የትዝታን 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 ነገር እስኪ ልግለጽልሽ ቀሪ ለኛል የራሳ
ተወዳዳሪዎቻችን እጅግ በጣም እናመሰግናለን። ፋና ላምሮት ምዕራፍ 18 ሞቅ ደመቅ ብሎ እናንተ ተመልካቾቻችን ያዝናና ደግሞ ተወዳዳሪዎቻችን ደግሞ እየተወዳደሩበት ከዳኞች ለወደፊት የህይወት ስንቃቸው የሚሆኑ አስተያየቶችን እየተቀበሉ አብረን ቆይታ እያደረጉ ነው የሚገኙ 82 እናንተ ስለሆነ ያልተገደበ የኤስኤምኤስ ድምጽ እየሰጣችሁ አብራችሁን ድንቅ ጊዜን ከፋና ላምሮት ጋር እንድታሳልፉ እንጋብዛችኋለን። ቀደም ሲል ስራዎቻቸውን ያቀረቡት ታዜ አሰፋ በኤልኤም አንድ ተወክሎ የትዝታው ንጉስ የጋሽ መሐሙድ አህመድን ትዝታ ጋር የተሰኘውን ስራ በ1978 ዓ.ም ሮሃ ባንድ የሰራው ነው ከዛይን ባንድ ጋር አቅርቦታል። በመቀጠል ደግሞ ሰላማዊት ግርማ በኤልኤም አምስት ተወክላ የሀመልማል አባተን ቅር ይለኛል የተሰኘውን ስራ ግጥሙም ዜማውም የሞገስ ተካ ነው፣ ቅንብሩ ያበጋዙ ነው። እንደተመለከታችሁት አቅርበውታል። ድምጻችሁ መስጣችሁን ቀጥሉ። ወደ ዳኞች ነጥቡን ባለበት ይዙና አስተያየት ይሰጣችኋል። መልካም እድል ይሁንላችሁ። ዳኞች አጠር አድርገው አስተያየት ይሰጧችኋል። ወደ ዳኞች። እሺ፣ ታዜና ሰላማዊት እንኳን በድጋሚ ተገናኘ። አሪፍ ነበረ የሁለታችሁም። ከታዜ ልጀምርና የጋሽ መሐሙድ ላንሳልሽ ጨዋታ፣ አሁን ደግሞ ቅኝት የምንለው ማይነር አሪፍ ነው። ቆንጆ ምርጫ ነበረ። የጨመርከውም የገባህበትም እንጉርጉሮ ጥሩ ነበር። እዚህ ጋር አንዳንዴ ትንሽ ባይረዝም የመጀመሪያው፣ ሁለተኛ ደግሞ አንዳንዱ የዜማው ክፍል ያው ዜማ ደራሲ እንደመሆነ አስተያየት ልስጥ። ደግሞ የግል አስተያየት ነው እና አንዱ አካባቢ ይወጣል አንዱ ጋር ደግሞ በጣም ይወርዳል ምናምንና አንደኛው ዜማው ትልቅ ዜማ ነው፣ ለረዥም ዓመት ጆሯችን ውስጥ የነበረ ነው። ዜማውን በተፈጥሮ በጣም ትልቅ ዜማ ነው። ስለዚህ ብዙ ደስተኛ አይደለም። ለምንድን ነው እንደዚህ የምለው? አንዳንዴ እንደዚህ ነገሩ ሲጨመር እንደዚህ አይነት ዘፈኖች ላይ አትሊስት ደራሲውም ሊኖር ይችላል እና የሚመጥነው ነገር ቢሆን ይሄ ጥንቃቄ ይደረግ ስለተገኘ ብቻ መደረግ ያለበትም። ሌላው እዚህ ዘፈን ላይ ደግሞ ከቅድሙ ትንሽ ፒች የምንለው ቅኝት የምንለው ነገሮች ጎልተው ይታዩ ነበረ። ሌላው በጣም የገረመኝ ነገር ግን ሳክስፎን ሶሎ ሲያደርግ ኢምፕሮቫይዝ እያደረገ እና የገባህበት ቦታ በሚገርም በቃ ይሄ ሙዚቀኛ እንደዚህ ድምፃዊ እንደዚህ መሆን አለበት የሚለውን ነገር በደንብ የሚያሳይ ነው። ይሄ ሊደነቅልህ ይገባል። አሁን ከበፊቱ መድረክ እንትን ጥሩ ነው ግን ለምድህ አልመሰለኝ እና አሁንም በግራ ነው ማየህ በዚህ በኩል እና እሱ መጥፎ ልምድ ነው። እሱን ነገር እንደምንም ብለህ አጥፋት። በዚህ አጋጣሚ ዛይንስ ባንድ በጣም ጥሩ ሙዚቃ እየተጫወተና አሪፍ ሳውንድ ነው እያሰማን ያለው። ሌላው ሳውንድ ማኑንም በዚህ አጋጣሚ ብዙ ጊዜ አንስተ ነው አናቅም፣ በጣም ሊደነቅ ይገባል። ፋና ላምሮት ሙዚቀኞችን ብቻ ሳይሆን ሳውንድም እየቀየረ ትልቅ ትምህርት ሊሆን ይችላል። እውነት በድፍረት ነው የምናገረው። ከተማዎችን ውስጥ ብዙ ባንዶች አሉ፣ እየሰማን ካላትናቸው ጥቂት ሳውንድ ውስጥ እንደዚህ እየሰማን ነው እና ሳላመሰግን አላልፍም። መልካም እድል እላለሁ። ወደ ሰላማዊት ሳልፍ፣ አሁን አሪፍ የዘፈን ምርጫ ነው፣ በጣም ተስማምቶኛል። አንደኛ የወደድኩት በራስሽ ድምፅ የመጫወትሽ፣ ሁለተኛ ቅድም ከተነሳው ዜማ ጋር ከዚህ በፊት አይተነው ማናቃቸው ነገሮች ናቸው። ማለት ከዚህ በፊት በነበሩት ሳምንት ውስጥ የታችኛው የዜማው ክፍል ይወርዳል ይሄኛው እና ሲጀምር አልተሰማኝም ነበረ። አልበሙንም ወይ ደግሞ ዘፈኑን ሳስበው ሀመልማል ጋ ጽድት ብሎ ይሰማልና እንደዚህ አይነት ነገር ሁለተኛው ዙር ላይ ነው ትንሽ በተሻለ የሚወጣው የዜማው ሀይ ምንለው የሚወጣው የዜማ ክፍል ጋር ጥሩ ነበረ፣ መጥፎ አልነበረም። ሁልጊዜ ሰላም ብዙ ጊዜ ነው ምልሽ ደስ የሚል ቃና ያለሽ ልጅ፣ በተለይ ብዙ ድምፅ አይደለም ማናገኛቸው እነዚህ እንትኖች ላይ የዘፈን ምርጫ ላይ ብትጠብቂያቸው ደስ ይለኛል። ምክንያቱም ለወደፊቱ ሰላም የምትባል ልጅ ነው እንዲፈጠር የሚፈልገው ደራሲም ሙዚቀኛም። ሌሎቹን አለ የዘፈናቸው የመጡሻቸው ድምፃያኖች አለው ታዋቂ የሆኑ አላ ሰላም እንድትመጣ ሁልጊዜ ይሄ ቃናሽን መጠበቅ ያስፈልጋል። እኔ ድንቅ አቀራረብ በጣም ወድጃለሁ። ለሁለታችሁ መልካም እድል። እሺ፣ ታዜ አሰፋ የጋሽ መሐሙድን ላንሳልሽ ጨዋታ የሚለውን ዘፈን ጥሩ ዘፈን ነው መርጣ የመጣው። የተጫወትከውም በጥሩ ሁኔታ ነው። በጥሩ ሁኔታ ነው ስል ምኑን ነው? አንደኛ ዳይናሚክስ በጣም ጥሩ ነበር፣ የሚታይ በደንብ ከሙዚቀኞቹ ጋር በደንብ ተግባብቶ እነሱም አርግበውልህ አንተም ድምጽህን ዝግ አድርገህ በደንብ ወደ ዜማው እኛም እንድንሳብ የሚያደርግ ድረስ በደንብ ዳይናሚክስ ትጠብቅ ነበረ። ሌላው ደግሞ
تلقو بوتا غا غاش محمود بتچاوتو هي بتام تلقو دمصم بايون بانته بالله ممتنخ بدم داينامكسو دي سما تلقوم لي يادرك يتچاوتك نبر عند بوتا غن قطم طفتو يهون مكنياتون بالاقو مويريتم تاغاچتا يهون عند قال مننتو سايتاوق تدبسبسو يالفا نبر تسمتوال تزيلال بوتا عيله اشي انت استوصل قالون راسل اشي مجمريا لي يقمركون حساب بتام ودجوال بتام قنجو نو كن بالفوم سامنت تناغروالو زاريم لدغمو نو فاليو اد ادرغو سيبال فاليو اد ميدرغو ሁሌ ለምን የዘፈኑ መንደርደር ያለ ብቻ ሆነ የሚለው ጥያቄ የመጣብኝ ነው ለምድ የሆነ ነው እና አንድ ሰው መጀመሪያ ላይ ጀመረ ሁሉም እንደዚህ አዲስ ነገር ሊጨምር ሲል አዲስ ግጥምና የሆነ ዜማ ከዛ ጋር ሚያያዝ አድርጎ መጀመሪያ ላይ ብቻ መጨመር ሆነ ይሄ ነገር አይለመድ ቫልዩ አድ ራስ ሶሎ ማረክት ይችላል ሌላም ሌላ ማሳቦች መጨመር ይቻላል ወይ ኖት መጨረሻ ላይ ማለይስ ምናምን እንዲህ አይነት ነገሮች አስቡበትና ይሄ ቫልዩ አድ የሚለውን ነገር የተለየ ትርጉም እንዳይዝ እየፈራው ነው ሁሌ መጀመሪያ ልተጨምሮ ከዛ ዘፈኑ መቀጠል አይነት ነገር እንደሱ እንዳይሆን አሁን ቀድም አንድ ተወዳዳሪ መሐከል ላይ የዜማውን አካሄድ በራሱ ስታይል ይሆን ለየት አርጎ ቀይሮት የመጣው ነገር አለ እስካማረ ድረስ እሱ እንደ ቫልዩ አድ ልናስቡ እንችላለን የበፊት የነበረውን የዜማ አካሄድ ሳበላሽው ከመጣ ማለት ነው እና ይሄ ነገር የተለየ አቅጣጫ እንዳይዝ ለመናገር ያከለው የጨመርከው ነገር ጥሩ ነው ባይረዝም የሚለውን እኔ መጋራለሁ በተረፈ የቅኝት ችግር እዚህ ላይ በደንብ ነበርና ቅኝት ላይ ያለ ነገር በደንብ ልትጠነቀቅና ልታስብበት ይገባል መልካም እድል እመኝልሃለሁ ሰላማዊ ግርማ ያመል ማላባተ ምን ነው ቅርቅር ይለኛል የሚለውን ዘፈን ቆንጆ አድርገሽ ነው ተጫውተሽ የመረጥሽውንም ዜማ ወድጃለሁ አንቺ ቆንጆ ካለር ያለው ድምጽ አለሽ ምንድነው ግን አሁን እንደ ለምድ ሆኖ የምትወስጃቸውን ዘፈኖች በዘፈኑ ስታይል ሳይሆን ወደ ራስሽ ስታይል ማምጣትሽን እየወደድኩት ግን ይሄ ምንድነው ብዙ ጊዜ አማን ይላልና በከተፋ ስታይል ይመስላል እና እሱ ነገር ካውስጥሽ መውጣት አለበት ምናልባት ብዙ ጊዜ ይሄን ስራ ላይ ልሰሩት ይችላልሽ እዚህ ጋር ውድድር መንፈስ ስለሆነ ትንሽ ስታይሉን ለውድድር እንዲሆን አድርገሽ በትቀበዩ ስሜቱን ማለት ነው ሁሉንም ዘፈኖች ያምጥተሽ ስታይላቸው ልክ ይሄ ሰዎች እንዲሉ የሚያስረግድ አይነት እንዲሆን ብቻ ሳይሆን ወይም በከተፋ ስታይል እንዲሆን ሳይሆን በቃ ይሆነ ሌላ ስሜት እንዲይዝ ስሜቱ ላይ ነው ትርጉሙን ወደዛ እንዲያመጣብኝ ያረጋውና ስሜቱን ወደዛ እንድታንጸባርቂ ነው መመክርሽ የቀኝ ችግር ነበረው ባቲ ማይነር ነው እና በሱ ላይ ነበረው የሆነ አንዳንድ ቦታ ላይ ችግሮች ነበሩ እሱንም በቀኝት ውስጥ ወደ ላይና ወደ ታች ይወረድሽ ይወጣሽ ተለማመጭ አንቺ ጥሩ ኤክስፒሪየንስ እንዳለሽ አስተውቃል በተረፈ በጣም ጥሩ ነው ስሜቱን ብቻ በቃ እንዳልኩሽ ለማስተካከል ሙክሪ ሁለታችሁ መልካም እድል እመኝላችኋለሁ እሺ ታዜና ሰላማዊት ብዙ ሐሳቦች ተነሱ አንዳንድ ነገር ብቻ አሳጠረኝ ለናገር ለታዜ የተነሱት ከቀኝት ጋር የተያዘው ቫልዩ ዳርጋ ቫልዩ አድ የተደረገበት ቦታ ላይ ቫልዩ አድ መደረጉ ቆንጆ ነው ሳለ አብሮ የተነሳው ችግር ሁሉም ነገር እስማማለሁ so ላንተ ግን ምንድነው አሳይመንት ስለጠ ቀደም የጋሽ ጥራውንን ተጫውታ ወይ ሌላ ጊዜም ተጫውታ ለጋሽ ጥራውንን አሁን የጋሽ መሐሙድን ነው የተጫውትከውና የሁለቱን ድምጻውያን የዜማ ባህሪ ልዩነቱን ማገናዘብ በጣም ያስፈልጋል ቫራይቲውን የዜማ ምርጫ ስፋቱ ምናን በጣም ነው ማደንቀው እሱ ሁሉ ጊዜም እናበረታታው ነገር ነው ግን አሁን የጋሽ ጥላውንን ስትወስድ በጣም ቅላጼ በዛበት በጣም የዜማ ጥፋቶች የበዙበት በጣም ዲቴይሎች አሉት ምናምን አይነት አዚያዚያምና የዜማ ቅርጾ እንደዛ ናቸው የጋሽ መሐሙድን ደግሞ ስትወስድ በጣም ቀጠቀጥ ያለ ብዙ ጥፋቶች ብዙ ቅላጼዎች ምናምን የሌሉት አይነት ምናምን ሶ እነዚህ የዜማ ባህሪያት እጅግ በጣም የተለያዩ ናቸው ሁለቱንም ማዜም ይቻላል ምንም ችግር የለውም 100% ይቻላል ሁለቱንም 100% ማዜ የሚቻለው ግን ሁለታቸውም በዛ ደረጃ ልክ ሆኖ ሲመጡ ሶ ታዘ የትኛው የዜማ ክፍል ውስጥ ነው ምቾቱ በጣም ጥሩም የሆነውና ራሱን በጣም ይገልጻው
ባራ ይገብቷል አይደል ማውራ ጉዳይ ሶ የተኛ ውስጥ ነው ራሴን ማገኘው ሚለው ነገር በጣም አሳይመንት ሊሆን ይገባል አጠቃላይ አቀራረቡ ላይ ብዙ ደስተኛ አይደለሁኝ ሰላማዊት ጋር ስመጣ በተነሱት ሐሳቦች እንደምስማማ ሆኖ የምርጫ ባራይቶችን ለምሳሌ ሰው ምርጫው ብዙ ስፋት ሲኖረው ጥሩ ነው የሆነ ቦታ ላይ ራሱን ስለሚያገኝ ማለት ነው ከዛ ራሱን ካገኘ በኋላ በዛው መስመር መቀጠል ያለበት ማለት ነው እሱን ነገር በጣም አደንቃለሁ አከብራለሁኝ ዛሬ ግን በተለየ መንገድ የቀኝትና የድምጽ አወጣት ቴክኒሽ በጣም ተቀይሯል ወይ ዜማ ምርጫሽ ነው ወይ ያለሽበት ኮንዲሽን እንደሆነ አላቅም ሶ ሁለታችሁም ጋር መካከለኛ ስሜት ነው ያለኝ ብዙ ደስተኛ አይደለሁኝም በጣም አልተከፋሁኝም